አይነ ጥላ መንፈስ ይለኛል አንድ ሴት ላይ ፈሪ ያደረጋት እየተንቀጠቀጠች ነው ናውጣ ላንቼስ ኬራ ድራታሲና ለጌታ ከብራምጡ ምን ምን አደረካት? አሰቃያት? አሰቃያት። እሺ ሌላስ? ብቻዋን አኖርኳት። ብቻዋን አኖርካት? እሺ ብቻዋን አኖርኳት ከቤተሰቧ ለያት። እሺ ወንድሟን ሊገላት አደረኩት። አልቻለም እሷ ትጸልያለች። ብቻዋን አስገባዋት። ወይኔ ተቃጠልኩ። አሰቃያት? አሰቃያት። ስራ ጋ ደግሞ ሰርታ እንዳትኖር ዘግታ እንድትወጣ ሰው እንድትጠላ ወይ ምን አላረኳትም። ቀና ቀና በል። ወገቧን ይዤ ኩላሊቷን ይዤ ልቧን ይዤ አሰቃየኋት። አሰቃያት። ችግሯን ለሰው አትናገርም። ስቃይዋን ስቃይ አሰቃየ ደብቀ አሰቃየኋት። በቃ በኢየሱስ ሚስቴ ናት እኮ እንዴት አርቄ ለቃታለሁ? ወደ ሳይሆን በግድ ትለቃለህ? እስቲ አሳየኛ አሳየኛ። ሚስቴ ናት እኮ። ሚስቴ ነች። ጸጉሯ ላይ እሳት፣ ሰውነቷ ላይ እሳት፣ ማህፀኗ ላይ እሳት እሳት። ይሁን በኃይል ጮና። ሁለተኛ የመጨረሻ ሄርትና አው ጥፋ ጥፋ አንክሊን ስፒሪት ጥፋ። ሰፈራችሁ አለ እኔ የምትሸነፉበት የወደቃችሁበት የመንፈስ ቅዱስ ኃይል ማን ልበል ስምሽ? ምትኬ። ምትኬ። አቤት። አንተ አትችለኝም ብለሽኛል እንዴ? እኔ መቼ እኮ አልቻለሽኝም ያለኝን አውቀዋለሁ፣ አባርረዋለሁ። አንቺ አልወጣም ብለሻል እንዴ? ኬት ኬት አለች። እውነቷን። ማነው አልወጣም ያለው? መንፈሱ። ኢየሱስን ትወጂዋለሽ? በጣም ነው የምወደው። ምን ነው የምትሰሪው? ጸጉር ቤት ነው የምሰራው። ብቻዬን ነው የምኖረው። ቤተሰብ አይወደኝም። አይወድሽም? ወንድሜም አይወደኝም። ቤተሰብ ጠቅላላ አይወደኝም። አይዞሽ። ደረቅ እንጀራ በልቼ ነው የምኖረው። ብቻሽን ነሽ? አዎ ብቻዬን ነኝ። ወንድሜ ምን ያጠገባለ? አያየኝም። በቃ የሚያመኝ ችግር የለ። ለእግዚአብሔር ብቻ ነው የምናገር። ወንድሜ አያየኝም። ወንድሜ ደግሞ በጣም ወደዋለሁ። የእግዚአብሔር ሰው አይወደኝም። እስካሁን አይወደኝም። ማን ነው ስሙ? አደመ። አደመ። አዎ። ላናግረው ስል ዞር ይላል። ሆቴሉ ደጅ ላይ ሳየው ራሱ ዞር ይላል። አያየኝም። ሆቴል አለው? አዎ። በጣም ወደዋለሁ። እሱ ጋር ወጥ ቤት ድረስ ትሰራ ነበር። የእግዚአብሔር ሰው በጣም ጠላኝ። በቃ ወደዋለሁ። በጣም ነው የምወደው። በጣም በጣም በድሉ ያለ እግዚአብሔር ሰው ያላደረግኩትን አደረግሽ ይለኛል። ያልሰራሁት ሰራሽ ይለኛል። የሚያየው እግዚአብሔር አንድ አምላክ ብቻ ነው። ይኸው ብቻዬን እሱ እያለ ብቻዬን እታመማለሁ። አይዞሽ። ማታ ተኝቼ አልነሳም። በቃ ብቻዬን። አሁን ግን አሁን ይኸውልሽ የናዝሬቱ ኢየሱስ ፈውሶሻል። አሜን። ምትኬ ኃይሌ ዛሬ ነፃ ወጥታለች። አሜን። እና በተለያየ ነገር ስታስቸግር የነበረው ነገር ቢኖር እሱ አይደለችም። እርኩስ መንፈስ ነበረ፣ በሽታ የሚዘራባት የተለያየ ነገር የሚያደርጋት ያ ክፉ መንፈስ ነው። ዛሬ ታዲያ እሷ በናዝሬቱ በኢየሱስ ስምና ስልጣን ዛሬ ነፃ ወጥታለች በጌታ ኃይል። ስለዚህ ይህን ጌታ ኢየሱስም አንተን በልብ እንድታኖር ክርስቶስ ኢየሱስ ከሰማይ ሰማይ የወረደው ከብጽዕት ድንግል ማርያም የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች የተሰቀለው የሞተው ለአንተም ጭምር ነው። ስለዚህ በእርሱ የሚያምን ይድናል፣ በማያምን ግን በአንዱ በእግዚአብሔር ልጅ ስለማያምን ተፈርዶበታል አሁን ይላል። ስለዚህ መጨረሻው የእሳት ባህር ነው ክርስቶስን ያላገኘ የሚሆን። ስለዚህ ከጌታ ከኢየሱስ ክርስቶስ ጋር እንድትታረቅ እህትህ ደግሞ ምትኬ ትወድሃለች። በጣም ነው የምትወድህ። የሚጠላህ ወይም ከአንተ ጋር የሚጋጭ የነበረው ሰይጣን ነው። ሰይጣንን ከመካከላችሁ አስወግዳችሁ ክርስቶስ ኢየሱስ ደግሞ የፍቅር አምላክ ስለሆነ በፍቅር አንድ ላይ እንድትሆኑ በጌታ በኢየሱስ ስም እጠይቅሃለሁኝ።
እና ፍቃደኛ ከሆንክ ከትጋት አረክ እኔም ምለውን ጸሎት አብረ ጸልያለ እኔ አሁን ምናገረውን አብረ ከተናገር ከጌታ ጋር የነሳ ጸሎት አረክ ማለት ነው። ጌታ ኢየሱስ ሆይ ወድሃለሁ አመሰግናለሁ ስለኔ ኃጢአት በመስቀል ላይ ሞተሃል በሶስተኛው ቀን ተነስተሃል ጌታ እግዚአብሔር ሆይ ዛሬ ጌታ ኢየሱስ በልቤ ንገስ እግዚአብሔር አምላክ ሆይ ልጅ ክርስቶስ ወደ ህይወቴ እንዲነግስ ላደረከ አመሰግናለሁ ሰይጣንን ክጀዋለሁ ጌታ ኢየሱስን ተቀብያለሁ በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ ተባረክ እንዲካረክ የእግዚአብሔር ልጅ ሆነሃል ማለት ነው ንስሐ ገብተሃል ከዚህ በኋላ በቤታችሁ ፍቅር ብቻ ይንገስ እስቲ እኔም ምለውን ትያለሽ ምትኬ እግዚአብሔር ሆይ ወድሃለሁ አመሰግናለሁ ሰይጣንን ክጀዋለሁ ጌታ ኢየሱስን ተቀብያለሁ በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ ሰይጣንን ክጀዋለሁ ጌታ ኢየሱስን አንግሻለሁ ፕሬዝ ጋድ አሜን ሃሌሉያ ተባረክ እንኳን ደስ ያለሽ እንኳን ደስ ያለሽ ተባረክ እንኳን ደስ ያለሽ አይዞሽ እሺ ተባረክ አታ ከፉ አቤት ከፉ አቤት ከፉ አቤት ምን አረካት በቃ በመዳኒት ሰባት አመት እሺ ሰባት አመት ምን ልታረጋት በቃ ልገላት ነው ልገላት ምን አደረጋችኋት? በቃ መዳረት እየወሰደች አንተ ክፉ ክፉ ሶስት ጊዜ በኃይል ጮና በሶስተኛው በኃይል ጮአ እንደ ሞት ሰው ጥላት ሄዳለ ጀምር ጮና አን ሁለተኛ የመጨረሻ አው ጠፋ ጂሰስ ማይትኒ ያዙት ያዙት አሰርኩ ማን ስምሽ? ሜሮን። አይዞሽ። እስቲ ወርሽ እንድኪ እንደዚህ። ማህፀንሽ ላይ አያለሁ። ምሮም ይሰማሽ ማህፀንሽ? ያመኛል አይቃጠልኛል። ስንት ጊዜ ሆነው? ቆይቷል 4 አመት። 4 አመት። አንዳንዴ የማይሆን ፈሳሽ መለከታለሁ። ሽታ አለው። የሰማይ አምላክ እግዚአብሔር ዛሬ ፈወስኩሽ ይልሻል። አሜን። አመሰግናለሁ ለብዙ ጊዜ ትቸገሪያለሽ አዎ በጣም ብዙ ቦታ ሄጃለሁ ብዙ ቦታ ሄደሻል አዎ ጠረን አለው አዎ ሰው ጋር መቀመጥ ትፈሪያለሽ አዎ ከሰው ጋር መገናኘት ትፈሪያለሽ አዎ ሽታ ስላለው አዎ ከዚህ ቀን ጀምሮ ሽታው ሁሉ ጠፍቷል አሜን ብዙ ጊዜ ትቸገሪያለሽ አዎ በጣም እንዴት እስቲ ንገሪኝ ያቃጥልሻል አዎ ሽታም አለው አዎ አሁን ምን ተሰማሽ ስትፈወሺ በጣም ደስ ይላል ደስ ይላል አዎ ተወጃለሽ ኢየሱስ አዎ ጌታ ኢየሱስ በይስቲ ጌታ ኢየሱስ ወድሃለሁ አመሰግናለሁ ሁለንተናዬ ላንተ ሰጥቻለሁ ስለፈወስከኝ አመሰግናለሁ በልቤ ላይ ንገስ የህይወቴ ንጉስ ነህ ጌታ ኢየሱስ አመሰግናለሁ ሰይጣንን ክጀዋለሁ ጌታ ኢየሱስን ተቀብያለሁ ተባረክ አልቻልኩም ተቃጠልክ አዎ ምን አረካት ልጇን ገደልክ አዎ አሳበርካት በላሁን 3 ጊዜ በኃይል ጮና በሶስተኛው እንደሞት ሰው ጥላት ሄዳለ ጀምር አን ሁለተኛ የመጨረሻ አው ጥፋ
በጭብጨባ ዙሬ ሆኖ ተላስ ያውከኝ ያሸነፈኝ መስሎት ሲፎክረብኝ በጨነቀኝ ጊዜ ወዳን ተጮኩኝ ሰማይን ዝጋርገ ከተፍ አልክለኝ ወርላይ ወርላይ እጃችን አቤቱ ጉልበቴ ሆይ እወድሃለሁ አቤቱ የኔ ጌታ አይታይም እጆቻችሁ እወድሃለሁ እግዚአብሔር አለቴ አባ መድኃኒቴ የምታመንበት ሆነኝ ረዳቴ ሆነኝ ረዳቴ አቤቱ ጉልበቴ ሆይ እወድሃለሁ አቤቱ የኔ ጌታ እወድሃለሁ እግዚአብሔር አለቴ አምባ መድኃኒቴ የምታመንበት ሆነኝ ረዳቴ ሆነኝ ረዳቴ ለሚታመኑበት እሱ ጋሻ ነው ክፉዬን አይወድም ይነዳል ቁጣው ከመቅደሱ ሆኖ ድምፄን ይሰማኛል እግዚአብሔርን አይቶ ጠላቴ ፈርቶኛል አቤቱ ጉልበቴ ሆይ እወድሃለሁ አቤቱ መመኪያዬ እወድሃለሁ እግዚአብሔር አለቴ አምባ መድኃኒቴ የምታመንበት ሆነኝ ረዳቴ ሆነኝ ረዳቴ የሚመጣ የሚከበር የሚነግስ የሱ የሚመጣ የሚከበር የሚነግስ የሱ በልልታ የሚመጣ የሚከበር የሚነግስ የሱ ተቀናቃኝ የለው ወይስ ባለጋራ ፊት ለፊት የሚቆም ግጥሚያ ከሱ ጋራ ግጥሚያ ከሱ ጋር ኦ ባህዛ ፊት ሊከብር በቅርብ ይገለጣል ብንወድም ባንወድም ኢየሱስ ይመጣል ኢየሱስ ኦ የሚመጣ የሚከበር የሚነግስ የሱ ኦ የሚመጣ የሚከበር የሚነግስ የሱ እሺ ማን ልበል ስምሽ እጸህይወት እጸህይወት ሰላም ነሽ ወይ እግዚአብሔር ይመስገን እንዴት ነው የሚያርግሽ ሆዴን ይነፋኛል ሆድሽን ይነፋሻል ያበሳጨኛል አስለቅሰኛል እሺ ምንም ነገር ጤና የለኝም ጤና የለሽም አሁን የናዝሬቱ ኢየሱስ ፈታሽ ምን ትይዋለሽ ይሄን ጌታ ኢየሱስ ያለሰግናል አመስግኑልኝ ሞቷል ብዬ አፈር ሳለብሰው ለካምላኬ ከሞት በላይ ነው ለካምላኬ ከሞት በላይ ነው ሞቷል ብዬ አፈር ሳለብሰው ለካምላኬ ከሞት በላይ ነው ለካምላኬ ከሞት በላይ ነው ሞቷል ብዬ አፈር ሳለብሰው ለካምላኬ ከሞት በላይ ነው ለካምላኬ ከሞት በላይ ነው ኦ ነፍሴን አዳናት ኦ ከሳት አወጣት ኦ ከስራት ፈቶ ኦ ነፃ ነሻላት ኦ ነፍሴን አዳናት ኦ ከሳት አወጣት ኦ ከስራት ፈቶ ኦ ነፃ ነሻላት ኦ ነፍሴን አዳናት ኦ ከሳት አወጣት ኦ ከስራት ፈቶ
ኦ ነፃ ነሽ አላት ሞቷል ብዬ አፈር ሳለብሰው ለካ አምላኬ ከሞት በላይ ነው ለካ አምላኬ ከሞት በላይ ነው ሞቷል ብዬ አፈር ሳለብሰው ለካ አምላኬ ከሞት በላይ ነው ለካ አምላኬ ከሞት በላይ ነው። ሰላም ላንቺ ይሁን። አሜን። ምንድነው ጥቁር የለበሽው? ልጅሽ ሞቶብኝ። ልጅሽ ሞቶብሻል? ምን ሆኖ ሞተ? ድንገተኛ አመመውና ልቡን አሞት ነበር። ድንገተኛ ደግሞ ያው የዛሬ ገና 14 ቀን 15 ቀን ሆኖ ከሞተ ቀደም ሰምታችኋል አይደል? ልጇን ገድዬ ሲል ለዚህ ነው የጠየቀው። ታውቂ ይኸውልሽ ክፉ መንፈስ ብዙ ነገር በህይወትሽ ላይ ያበላሽው። ያን ብቻ ለም ሆድ መንፋት ብቻ ሳይሆን አንቺ ላይም ልክ እንደ ቀድሞዋ ልጅ ማህፀንሽ ላይ ሁሉ ችግር ያለውኝ የሰማይ አምላክ እግዚአብሔር መንፈስ ያሳኛል። ጸጉርሽ ላይ ራሱ መለከታለሁኝ። የሰማይ አምላክ እግዚአብሔር ከራስሽ ላይ ጀምሮ ከሰውነትሽ ላይ ውልቅ አድርጎ ሲወስደው ያለው ሉል እግዚአብሔር ተውልሽ። ራስሽን ትጠያለሽ፣ ሁሉ ነገር ያስጠላሻል። አሁን መኖር ሁሉ አትፈልጊም። ምን አለ እኔ በሞትኩት ያለሽ። ትክክል ነው? ትክክል ነው። ትክክል አይደለም? ትክክል ነው። በቤትሽ ሆነሽ ሁሉ በቃ ምን አለ ብትወስደኝ ስትይው እግዚአብሔርን ሰማው። አዎ አላልሽው? ቢዮአለሁ። የሰማይ አምላክ እግዚአብሔር እንደዚህ ይልሻል፣ የሟቹ ሞትን ያልወድም ይልሻል። አሜን። እድሜ ቀጥዬልሻለሁ። አሜን። የሚቀጥለውን ይልሻል ጌታ። ሰላሜን ሰጥቼሻለሁ፣ በሰላሜ ትኖሪያለሽ ይልሻል። አሜን። ደስታዬን ሰጠሁሽ፣ በደስታዬ ትኖሪያለሽ ይልሻል። አሜን። አትፍሪ ይልሻል። የማስፈራሽ እኔ ብቻ ልሁን ይላል የእስራኤል ቅዱስ እግዚአብሔር። አሜን። ጌታ ሆይ በእስቲ ጌታ ሆይ ወድሃለሁ፣ ወድሃለሁ፣ አመሰግናለሁ፣ አመሰግናለሁ። ህይወቴን ላንተ ሰጠው፣ ላንተ ሰጠው። ሰይጣንን ክጄዋለሁ፣ ክጄዋለሁ። ጌታ ኢየሱስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ። አሜን። መቀመጥ ትችያለሽ። ዛሬ ደስታችን ቀን ነው። ለብዙ ጊዜ እንግዲህ ባለፈው በቴሌቪዥን በሆሊ ስፒሪት ቲቪ ላይ ስናገር እንደነበረ እንግዲህ በጣም በቸርቻችን ላይ ያለ ነው። በህንፃ ላይ ነው። 1250 ካሬ ነው ህንፃው እና ከ1000 ካሬ በላይ የሚሆን ስፋት አለው። ነገር ግን በጣም በርካታ ህዝብ መጥቶብን ክራውድድ ነበረ። በጣም በጭንቀት ላይ ነበርን። አይታችሁ ከሆነ አሳይቻቸዋለሁኝ፣ በደረጃው ሁሉ ህዝብ፣ ውስጡ ህዝብ፣ ውጭው ህዝብ አንድ ጊዜ ከ8000 በላይ የሚሆን ከ8-10000 የሚሆን ህዝብ መልሰናል። በጣም በርካታ ህዝብ መጥቶብን። ስለዚህ ይሄንን በመላው ዓለም ላይ ያላችሁ በየትኛውም ሀገር ላይ በካናዳ፣ በአሜሪካ፣ በአውሮፓ፣ በአረብ ሀገር ያላችሁ፣ በኢትዮጵያ ያላችሁ ሁላችሁም ልዑል እግዚአብሔር ይባርካችሁ። እኛ በተለይ 1500 ሰው ማለት ነው፣ አንድ ሰው 10000 ብር ቢሰጥ በትንሹ መስራት እንችላለን። ያለምንም ነገር ያለምንም እዳ በቶሎ መስራትና መጨረስ እንችላለን ማለት ነው። ስለዚህ ይህንን መስጠት የምትችሉ 10000ና ከዛ በላይ መስጠት የምትችሉ 50000 100000 መስጠት የምትችሉ ለእግዚአብሔር ቤት ያልሆነ ነገር ብላችሁ በቃ ለእግዚአብሔር ቤት ዘር መዝራት እፈልጋለሁ የምትሉ እናንተ እግዚአብሔር ይባርካችሁ። እንደገና ዝቅ ብላችሁ 5000ም ሆነ 3000ም 1000ም 500 ብርም 100 ብርም በውስጣችሁ የተቀመጠ ለእግዚአብሔር ቤት ዘር እሰራለሁ መታሰቢያን አደርጋለሁ የምትሉ ምክንያቱም ይህንን ስራ ሰርተን ብዙ ህዝብ የሚጠቀምበት ነው። የታመሙ ሰዎች፣ በእስራት የተያዙ፣ በብደት የተያዙ በጣም በርካታ ሰዎች የሞቱ የተነሱበት ቸርች ነውና ይህንን ቸርች ይህን ራእይ ይህን የሆሊ ስፒሪት ቲቪን እደግፋለሁ የምትሉ በአጠቃላይ እኔ እጸልይላችኋለሁ፣ ባርካችኋለሁ። ውስጣችሁ በተቀመጠው እግዚአብሔር በሚረዳችሁ ነገር ላይ ሁሉ እንድትረዱ እጆቻችሁ እንዲዘረጋ ጠይቃለሁ። ባለፈው በዲሲ ላይ በርካታ ሰዎች አብረውኝ ቆሙ ነበረ እና ብዙዎች ስጦታ ሰጥተዋል። ዋሽንግተን ዲሲ ልዑል እግዚአብሔር ይባርካችሁ ላለውኝ፣ ካናዳ እግዚአብሔር ይባርካችሁ። ሌላው ቃል የገባችሁ እና ደግሞ ለመስጠት ፈቃደኛ የሆናችሁ ቦታውን ገዝተናል። ነገር ግን በተለያየ ምክንያት ያልሰጣችሁ መጽሐፍ ቅዱስ እንዲህ ብሎ ይናገራል፣ ስለትን ለመሳል አንደበት አይፍጠን፣ ነገር ግን ይህንን ስለት ካደረግ ግን እንድትፈጽመው ትጋ ይላል መጽሐፍ ቅዱስ ይናገር። ስለዚህ ቃል የገባችሁ
ለሰው ሳይሆን ለእግዚአብሔር ቃል ስለገባችሁ ለእግዚአብሔር ቤት ቃል ስለገባችሁ እንድታደርጉት እጠይቃችኋለሁ። ልዑል እግዚአብሔር ይባርካችሁ። በአብዛኛው አድርጋችሁታል፣ ቃል የገባችሁ ያላረጋችሁ እንድታደርጉት እጠይቃችኋለሁ። ሌላው ስጦታ ተሰጡና ብዙዎቻችሁ ነገር ግን ታማኝ ላልሆኑ ሰዎች እጅ ላይ ገንዘብ ሰጣላችሁ። በተደጋጋሚ ሰምቻለሁኝ፣ የተለያየ ሰው ሰምቻለሁኝ ማለት ነው። እና አንዳንዶቹ ላያደርሱ ይችላሉ። ስለዚህ በቀጥታ በምታዩት ስክሪን ላይ ባለው ባንክ መላክ ትችላላችሁ በፍቅር። ስለዚህ ታማኝ ያልሆኑ ሰዎች ስላሉ እግዚአብሔርን የሚፈሩ የሚወዱ ሰዎች ካገኛችሁ በእጅ መላክ ትችላላችሁ። ከዛ ውጪ ስክሪን ላይ በሚገኘው መስጠት ትችላላችሁ። በተረፈ ሁላችሁንም እግዚአብሔር ይባርካችሁ። ስለዚህ አብረን እንድንሰራው ጠይቃቸዋለሁኝ። እጅግ ሰፊ ነው ቸርቻችን ላይ አንድ ጊዜ ከ200 ከ300 ሰው በላይ ይድናል። አሁን ባለፈው ደግሞ ጥምቀት ወይም ቅርብ ቀን ያጠመቅነው ቅዳሜ ዕለት ያጠመቅነው 206 ሰው አጥምቀናል። በእግዚአብሔር ምሕረት በእግዚአብሔር ቸርነት ባለፈው 317 ሰው አካባቢ አጥምቀናል። በጣም በርካታ ሰው ወደ ጌታ እየመጣ ነው ወደኛ ከእጅግ በጣም በርካታ የሆነ። ስለዚህ ልንቋቋመው አልቻለም። የህዝቡን ብዛት እየዳነ ነው። እሰዮ ይሄ ምስራች ነው። ነገር ግን ለዚህ የሚሆን ቦታ እግዚአብሔር ሰጥቶናል። ይህንን ቦታ በፍጥነት እንድንሰራው እጠይቃቸዋለሁ። እግዚአብሔር የተመሰገነ ይሁን። በተለይ አሁን ልንሰራ የምናስበው ሂሊንግ ስኩል ያለው ነው። ይህም ማለት በእብደት በድግምት በአስማት የታሰሩ ሰዎች የሚፈቱበት፣ ሌላ ደግሞ በሐሸሽ ስርዓት ያሉ ሰዎች ብቻ ተለይተው የሚጸለይበት፣ በድራግ በሱስ በመጠጥ ያሉ ወጣቶች ሁሉ የሚፈቱበት፣ ለነሱ ለብቻቸው የሚጸለይበት ቦታ ያለው ለመስራት ዝግጅት ላይ ያለ ነው። እንደገና ደግሞ በተለይ አሁን በሀገራችን አንደርግራውንድ ነው እየሰራ ያለው። እነዚህ ሴት ለሴት ወንድ ለወንድ የሆኑ ጌ የሆኑ ሌዝቢያንስ የሆኑ በጣም በርካታ ሰዎች ተቸግረው ይመጣሉ። በርካታ ሰዎች ተጸልዩላቸዋል። አብዛኛው ተደፍረው ነው እዚህ ውስጥ የገቡት። አጋንንቱ ለቋቸው እየሄደ ከላያቸው ላይ ነፃ እየወጡ በርካታ ሰዎች አሉ። ቅርብ ጊዜም ፊታቸውን ሸፍነን ፈቃደኛ የሆኑትን ሰዎች ጸልየን እናቀርባቸዋለን እና እነዚህም ነፃ የሚወጡበት ነው። የተለያዩ ሰዎች በተለያየ ስርዓት ውስጥ ያሉ ሰዎች ሁሉ ነፃ የሚወጡበት ስለሆነ ባካችሁ እና የእግዚአብሔርን ቤት እንድንሰራ አብራችሁ እንድትቆሙ እለምናችኋለሁ። ይሄ ደግሞ የእግዚአብሔርን ቤት ማንም ሰው አይረዳም፣ ነገር ግን የበረከት ተካፋይ እንድትሆኑ ነው ማለት ነው። ስጡ፣ ይሰጣቸዋል። የምትሰፍሩት መስፈሪያ ይሰፈርላቸዋል። የተጨቆነ፣ የተጠቀጠቀ፣ የተትረፈረፈ ብሎ ይናገራል። በሀብት እግዚአብሔርን አክብር፣ በበኩራት ሁሉ ብሎ ይናገራል። በሀብት እግዚአብሔርን አክብር፣ በበኩራት ሁሉ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ከሰጣችሁ ነገር ለእግዚአብሔር ቤት ዘርዘራለሁ የምትሉ ልዑል እግዚአብሔር ይባርካችሁ። ደግሜ እግዚአብሔር ይባርካችሁ ላለውኝ እጸልይላቸዋለሁ። እና ፓርትነር ለምትሆኑ በተለይ በአሜሪካ ላላችሁ በኢትዮጵያም ላላችሁ ስጦታ የሰጣችሁ እባካችሁ ስልካችሁን አብራችሁ በምታዩት በሆሊ ስፒሪት ቲቪ ላይ በምታዩት ዩቲዩብ ላይ በምታዩት ቴሌቪዥን ላይ በምታዩት ስማችሁን አስመዝግቡ። ስለዚህ በየሁለት ወሩ በወር ከ15 ቀን የፓርትነር ጸሎት አለ፣ እዛ ላይ እጸልይላችኋለሁ። በውጭ ሀገር ያላችሁ ደግሞ በዋትሳፕ በስልክ በቫይበር ስልካችሁን ካስቀመጣችሁ በአንድ ወር በወር ከ15 ቀን ከኔ ጋር በስልክ ቀጥታ መገናኘት ትችላላችሁ። ስለዚህ እጸልይላቸዋለሁኝ። በቀጥታ በስልክ ፓርትነር የሆኑ ከእኛ ጋር በዚህ ስራ የሚተባበሩ በአጠቃላይ አብረናችሁ እንሆናለን እና እጸልይላቸዋለሁ። አሁንም በአጠቃላይ እጸልይላቸዋለሁ። ልዑል እግዚአብሔር እንዲባርካችሁ። ጻድቅ የሰራዊት ጌታ እግዚአብሔር አመሰግንሃለሁ፣ አከብርሃለሁ። በጌታ በኢየሱስ ስም ስለ እህቶቼ ስለ ወንድሞቼ አመሰግናለሁ። በኢየሱስ ስም የተባረኩ ይሁኑ። በዚህ ስጦታ የሚተባበሩ በትንሹ በብዙ የሚተባበሩ እግዚአብሔር አምላክ ሆይ በኢየሱስ ስም ባርካቸው። እድሜያቸው የተባረከ ይሁን፣ ቤታቸው የተባረከ ይሁን፣ ጤናቸው ይባረክ፣ ዘርዘራቸው የተባረከ ይሁን። በኢየሱስ ስም ይባረኩ። ያመማቸው በስቃይ ላይ ያሉ በኢየሱስ ስም ይፈወሱ። ከአንገት በላይ ያለ ህመም ያለ ማንኛውም ቦታ ላይ የተቀመጠ በሽታ በኢየሱስ ስም የቀለጠ ይሁን። በኢየሱስ ስም ተፈወሱ። በጌታ በኢየሱስ ስም ተፈወሱ። ጻድቅ እግዚአብሔር አምላክ ሆይ ጸልያለሁ። ከወገብ በላይ ያለባቸው ህመም ያለባቸው በኢየሱስ ክርስቶስ ስም ይፈወሱ። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ሴቶች እህቶች በማህፀናቸው ላይ በጡታቸው ላይ ያለ እጢ ካንሰር በኢየሱስ ስም የቀለጠ ይሁን። ስኳር፣ ደም ብዛት በጌታ በኢየሱስ ስም ካንሰር ይጥፋ። ስም ያለው የሌለው በሽታ ሁሉ በኢየሱስ ስም የተደመሰሰ ይሁን። እግራቸው ላይ የተቀመጠ ነርቭ ላይ የተቀመጠ በጀርባቸው ላይ የተቀመጠ ሁሉ በሽታ በኢየሱስ ስም ይነሳ። በክርስቶስ ኢየሱስ ስምና ስልጣን ተፈወሱ። በኢየሱስ ፈውሳችሁን ተቀበል። የእግዚአብሔር ቃል ሲናገር እንዲህ ነው የሚለው ፊልጵስዩስ 2:19 ላይ 4 ፊልጵስዩስ 4:19 ላይ
አምላኬም እንደ ባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ። ልዑል እግዚአብሔር ይባርካችሁ። በተለይ የነጋዴ ህብረት ያላችሁ ለዚህ ዘር መዝራት ትፈልጋለሁ ምትሉ በኢየሱስ ስም የእናንተ ህብረት ልዑል እግዚአብሔር ይባርክ። ቤታችሁን ይባርክ። ዘርዘራችሁን ይባርክ። የተለያየ ቦታ ላይ ያላችሁ የጸሎት ህብረት ያላችሁ ተባብረን፣ ከሀገር ውጭ ያላችሁ ተባብረን መርዳት እንፈልጋለን ምትሉ ጸሎት ህብረታችሁን እግዚአብሔር ይባርክ። እግዚአብሔር በመንፈሱ ይጎብኛችሁ እና በተለያየ በግሩፕ ሆናችሁ መርዳት የምትፈልጉ ሁሉ ልዑል እግዚአብሔር ይባርካችሁ። ቤተሰቦቻችሁን እናንተን ወክላችሁ ስጦታ መስጠት የምትፈልጉ ልዑል እግዚአብሔር ይባርካችሁ። ይህንን የምታዩትን እጅግ ሰፊ የሆነ ቦታ በስክሪን ላይ መመልከት ትችላላችሁ። በጣም እጅግ ትልቅ የሆነ ቦታ ነው እና አስፋልት ዳር ነው። ስለዚህ በጣም ለቅዱሳን አመቺ የሆነ ቦታ ስለሆነ ይህንን ቦታ ላይ ደግሞ አብረን ሰርተን ለምስጋና እንገናኛለን። ልዑል እግዚአብሔር ይባርካችሁ። በአጭር ጊዜ እንደምሰራው አምናለሁ። ምክንያቱም እጅግ ብዙ ብር የሚሆን ይህን እጅግ ሰፊ የሆነ ቦታ በእግዚአብሔር ምሕረትና ቸርነት ገዝተነዋል። ልዑል እግዚአብሔር ይባርካችሁ። እወዳችኋለሁ። ልጆቻችሁን ይባርክ፣ ቤታችሁን ይባርክ በኢየሱስ ክርስቶስ ስም።